እግዚአብሔር ሆይ የተፈራህ የተመሰገንክ የተባረክ አምላክ የጌታችን ኢየሱስ ክርስቶስ አባት በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም በጸጋ ዙፋን ፊት ቀርበን የምንለምንህን የቃልህን ተማሪዎች ልባችንን እንድታሰፋ ከቃልህን በሚገኝ አብርሆት እግዚአብሔር ሆይ ወደ እውነት እንድትመራን በኢየሱስ ክርስቶስ ስም ለምንሃለሁ ጌታ ሆይ አብረውኝ የሚጸልዩትን በዚህም ሰዓት ጌታ እግዚአብሔር አባት በዚህ ቪዲዮ አማካኝነት አቤቱ ጌታ ሆይ ቃልህን አብረውኝ የሚያጠኑትን ሁሉ ከተባረከው ሰማያዊ ጸጋ ተካፋይ እንድታደርጋቸው በመንፈስ ቅዱስም እያንዳንዳችን እንድትመራ ንጸል ያለሁ እኔም የምናገርበትን ጥበብ ስጠኝ ለሚሰሙኝም ማስተዋልን ምስጋና ክብር ሁሉ ላንተ ይሁን በኢየሱስ ክርስቶስ አሜን ወገኖች እንዴት ከረማችሁ እንዴት ሰነበታችሁ ዛሬ የዚህን የማቴዎስ ወንጌል ምዕራፍ 24 አራትን ጥናታችንን አምስተኛውን የቪዲዮ መልእክት እንካፈላለን እንደምታስታውሱት ባለፈው ጊዜ ማንሳት የጀምር ነው ማለትም በአራተኛው የቪዲዮ መልእክት ላይ ያነሳሁትኝ ሀሳብ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ አራት ላይ ስለ ዘመኑ መጨረሻ እና ስለ መምጣቱ የሚናገሩትን ምልክቶች ያነሳቸውን ምልክቶች በዝርዝር ማየት ጀምረናል በተወሰነ መልኩ ስለዚህ አንዱ ከምልክቶች መካከል ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ከሰጣቸው ምልክቶች መካከል አንዱ ባለፈው ጀምረን ያቆም ነው የወንጌል ስብከት ወይም የወንጌል ስርጭት ጉዳይ ነው ብለናል ይህም የመንግስት ወንጌል በአለም ሁሉ ይሰበካል በዚያን ጊዜ መጨረሻው ይመጣል እንደሚል ማለት ነው እንግዲህ መጨረሻው ከመምጣቱ በፊት ወንጌል መሰበክ አለበት ስለዚህ መጽሐፍ ቅዱሳዊው መጨረሻ የአይሁድ ህዝብ የአሮጌው የሙሴ ስርዓት መጨረሻ ነው መጽሐፍ ቅዱስ የሚያውቀው መጨረሻ እሱ ነው ስለዚህ ይሄን መጨረሻ ቀድሞ ወንጌል በዚያን ዘመን በነበረው አለም መሰበክ አለበት መጨረሻው ከዛ በኋላ ይመጣል ነው የሚለው የእግዚአብሔር ቃል እና በዛን ዘመን በነበረው ዓለም የእግዚአብሔር ቃል ፈጽሞ ተሰብኮ እንደነበረ የሐዋርያው ቅዱስ ጳውሎስን መልእክቶች የሮሜንና ቆላሲያስን ዋቢ አድርገን ወንጌል በዓለም ሁሉ ለመሰበኩ የእግዚአብሔር ቃል የሚያስተምር መሆኑን ጠቅሼ ነው ያቆም ነው እና እነሱን ክፍሎች አከታትያነባቸውና ከዛ በኋላ ወደ ዛሬው ትምህርት አልፋለው ለምሳሌ ሮሜ ምራፍ አንድ ቁጥር ስምንት ላይ እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ ይላል ጳውሎስ ለሮሜ ክርስቲያኖች ስለዚህ የሮሜ መልእክት ከመጻፉ በፊት ኦረዲ እምነት የቅዱሳን እምነት በጌታ በኢየሱስ ክርስቶስ ማመናቸው በዓለም ሁሉ ተሰምቶ እንደነበረ ይሄ አንድ ትልቅ ማስረጃ ነው ወንጌል ተሰብኮ እንደነበር ይህ አንድ ትልቅ ማስረጃ ነው ሮሜ ምዕራፍ 10 ቁጥር 18ም ላይ ዳሮ ግን ባይሰሙ ነው ወይ እላለሁ በእውነት ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ዓለም ዳርቻ ወጣ የሚለው ቃል የሚያሳየው በዚያን ዘመን በነበረው ምድር በዚያን ዘመን በነበረው ዓለም ወይም በምድር ሁሉ ቃላቸው ስብከታቸው አገልግሎታቸው ወጥቷል እና የጥንት ቤተ ክርስቲያን የመጀመሪያው ክፍለ ዘመን ክርስቲያኖች አለምን በትምህርታቸው ሞልተዋት ነበረ ስለዚህ ምስክር እንዲሆን ይህ የመንግስት ወንጌል በአለም ሁሉ ይሰበካል አለጌታችን ኢየሱስ ክርስቶስ እንግዲህ በዓለም ሁሉ መሰበኩን የእግዚአብሔር ቃል በዚህ ደረጃ ነው የሚነግረን ቆላሲያስም ላይ ያለው ቃል ተመሳሳይ ነው ቆላሲያስ ምራፍ 1 ቁጥር 23 ላይ ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው እኔም ጳውሎስ የእርሱ አገልጋይ ሆነው ይላል ስለዚህ እንግዲህ እነዚህ ክፍሎች የሚያሳዩት በራሱ በመጽሐፍ ቅዱስ ምስክርነት በእግዚአብሔር ቃል ምስክርነት የተሰጠን ማስረጃችን ጌታችን ኢየሱስ ክርስቶስ የተናገረው መጨረሻ ከመሆኑ በፊት ወንጌል በዓለም ሁሉ ተሰብኳል ይህንን ነው የምናየው ይህ ማለት ማለት ነው ታላቁ ተልእኮ ከጌታ ዳግም ምጽት በፊት ተጠናቋል ወደሚል ድምዳሜ ያደርሰናል ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጣቸው የታላቁ ተልእኮ ትእዛዝ በዳግም ምጽአቱ ከዳግም ምጽአቱ በፊት መጠናቀቅ ያለበት ትእዛዝ ነው ዳግም ምጽአቱ በሰባ ዓመተ ምህረት ላይ በኢየሩሳሌም ከተማ መፈራረስ መቃጠል በቤተ መቅደሱ መፈራረስ መቃጠል በህዝቡም ላይ በደረሰው እልቂት በዚያ ፍርድ የተገለጠ መሆኑን ከእግዚአብሔር ቃል እንማራለን ስለዚህ ከጌታ ዳግም ምጽት በፊት ታላቁ ተልእኮ እንደ ተጠናቀቀ ሊያሳዩን የሚችሉ ክፍሎች ናቸው እነዚህ ቀደም ሲል እንግዲህ ከሮሜም ከቆላሲስም ላይ ያነበብኳቸው ስለዚህ የሐዋርያቱና የመጀመሪያው ክፍለ ዘመን ቤተ ክርስቲያን ወንጌልን በትውልዳቸው ውስጥ ፈጽመው ሰብከዋል ማለት ነው እነዚህ ክፍሎች እሱን ነው የሚያሳዩት የዚያን ጊዜው አለም ይሄው ምን ማለት ነው የሮም አለም መላው የአህዛብ ምድር ከኢየሩሳሌም ከይሁዳ ጀምሮ በሰማሪያ ሁሉ እስከ ምድር ዳርም ድረስ በእነርሱ ምስክርነት ተደርሷል ጌታችን ኢየሱስ ክርስቶስ በኢየሩሳሌም በይሁዳ በሰማሪያ እስከ ምድር ዳር ድረስ ምስክሮች የተሆናላችሁ ብሎ ልኳቸዋል ይሄ ከጌታ ዳግም ምጽት በፊት መጠናቀቅ የነበረበት ተልእኮ ነው ይህንን ተልእኮ እንደፈጸሙት ደግሞ የጳውሎስ መልእክቶች ያስረዱናል ስለዚህ የጌታን ትእዛዝ ፈጽመዋል ማለት ነው ይሄ ማለት ግን የወንጌል ስብከት በጌታ ምጽት አብቅቶለታል ቆሟል። ማለት አይደለም በሰባ ዓመተ ምህረት የጌታ ዳግም ምጽት ስለሆነ የወንጌል ስብከት አገልግሎት እዛ ጋር ይቆማል ማለት አይደለም ሲጀምር ወንጌል ቅዱስና የማይለወጥ የዘላለም ወንጌል ነው ለዘላለም የሚሰበክ ወንጌል ነው ወንጌል በዘመናት አይገደብም በጌታ ዳግም ምጽትና በትንሣኤ የሚቆም አይደለም በዳንኤል ምዕራፍ ሁለት ላይ የሙታን ትንሣኤን ቀነቀጠሮ ባስተማርኩበት ቪዲዮ ላይ የወንጌል ስብከት አገልግሎት ከትንሣኤን በኋላ የሚቀጥል እንደሆነ ከእግዚአብሔር ቃል ለማሳየት ጥሪ ያለው ምናልባት እሱን ቪዲዮ ያላያችሁ ሰዎች ካላችሁ ይህንን ሀሳብ እዛ ላይ በደንብ ተናግሬበት እንደነበር አስታውሳለሁ ስለዚህ ይሄ ቅዱስና የማይልውጥ የዘላለም ወንጌል ነው በጌታ ዳግም ጻትም ሆነ በትንሣኤ የሚቆም አይደለም ይልቁንም ለዘላለም የሚሰበክ እንደሆነ ነው ቃሉ የሚያስተምረው ከጌታ ዳግም ምጽትም በኋላ በዚች አለም በዚች ምድር ላይ በዚች ፕላኔት ላይ ሰዎች ይኖራሉ ሰዎች እስካሉ ድረስ ደግሞ ወንጌል ይሰበካል ስለዚህ አንድ ነገር እዚህ ጋር በጣም እንድታስተውሉት የምፈልገው ነገር ምንድን ነው በጊዜውም አለጊዜውም ወንጌልን እንሰብካለን ደስ እያለን እንሰብካለን በጊዜውም አለጊዜውም ወንጌልን ደስ እያለን የምንሰብከው ደግሞ ስራችንና እድል ፈንታችን ስለሆነ ነው እንጂ የዘመኑ ፍጻሜ ስለደረሰ አይደለም የዘመኑ ፍጻሜ አልፏል የጌታም ዳግም መጽት አልፏል የዘመኑ ፍጻሜ ስለደረሰም አይደለም የጌታንም ዳግም መጽት ለማፋጠን አይደለም ወንጌል የምንሰብከው እግዚአብሔር በደግነቱ በበጎነቱ ያጎናፀፈን እድል ፈንታችን ስለሆነ ነው ክብር ለኢየሱስ ይሁን ወንጌል የዘላለም ወንጌል ነው እንግዲህ አንዱ ምልክት እሱ ነው ወንጌል ይሰበካል የሚለው ነው ስለዚህ ከመጨረሻው በፊት ወንጌል እንደተሰበከ እግዚአብሔር ቃል ይነግረናል ከዚህ የተለየ ከዚህ የተሻለ ከዚህ የበለጠ ሌላ ማስረጃ ሊኖረን አይችልም ምልክቶቹ ያኔ ታይተው ነበር ከምልክቶቹ መካከል አንዱ ወንጌል በዓለም ሁሉ ይሰበካል የተባለው ነው በርግጥም በርግጥም ጳውሎስ በመልእክቶቹ ግልጽ እንዳደረገው ኤግዛጁሬሽን ባለሆነ ደረጃ እውነተኛውን ነገር እውነተኛውን ምስክርነት በሰጠበት ደረጃ ወንጌል በዓለም ሁሉ ተሰብጓል መልካም ሌላው የምናየው ምልክት የጥፋትን እርኩሰት ባዩ ጊዜ ከይሁዳ ሁሉ ወደ ተራሮች ሸሽተው ማምለጥ እንዳለባቸው ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጣቸው መመሪያና ማስጠንቀቂያ ነው ማቴዎስ ወንጌል ምዕራፍ 24ን እንከፍትና እዛ ቁጥር 15 እስከ 20 ያለውን አብረን እንድናነብ ጋብዛችኋለው የማቴዎስ ወንጌል ምዕራፍ 24 ቁጥር 15 እስ 21ንዚህ ይላል እንግዲህ በነቢዩ በዳንኤል የተባለውን የጥፋት እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ በዚያችን ወራት ለእርጉዞችና ለሚያጠቡ ወዮላቸው ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ሲል ጌታችን ኢየሱስ ክርስቶስ ልድቀ መዛሙርቱ ግልጽ የሆነ መመሪያን ይሰጣቸዋል እነዚህ እንግዲህ ሁኔቶች እነዚህ ሁኔቶች ያው በተደጋጋሚ ለማንሳት እንደሞከርኩትኝ ይህ የተባለው የዚያ አንድ ትውልድ ሁነቶች ናቸው ይህ ትውልድ ብሎ ጌታችን ኢየሱስ ክርስቶስ በዋናነት የተናገረለት አንድ ትውልድ አለ ያም ትውልድ የራሱ የኢየሱስ ትውልድ ነው ያ ትውልድ የደቀ መዛሙርቱ ትውልድ ነው ያ ትውልድ ኢየሱስ ክርስቶስ በምድር ላይ ይመላለስ በነበረበት ዘመን የነበረው የእስራኤል ህዝብ ትውልድ ነው ይህ ትውልድ የተባለው ስለዚህ እነዚህ ሁሉ አሁን በማቴዎስ 24 ላይ ጌታችን ኢየሱስ ክርስቶስ ይሆናሉ የሚላቸው ምልክቶች ከዳግም ምጽቱ በፊት ከዓለም መጨረሻ በፊት ወይንም ደግሞ ከዘመኑ መጨረሻ በፊት የመምጣቱ ምልክት ሆነው ለደቀ መዛሙርቱ የተሰጧቸው ነገሮች ሁሉ እነዚህ እውነቶች ሁሉ በዚያ አንድ ትውልድ ውስጥ የሚፈጸሙ ናቸው ማለት ነው ታሪክ ጸሐፊው ጆሳፈስ እንደዘገበው ቤተመቅደሱ በተደመሰሰ ጊዜ የቲቶ ሰራዊት የሮማውያንን ግርማ የሚያሳይ ምልክት የሮማውያንን ክብራቸውን የሚያሳይ ምልክት የሆነውን ይሄ በተለይ አር የተባለ በሮማውያን ቋንቋ የተጻፈ የሮምን የህግ መወሰኛ ምክር ቤት ና የህዝቡን ኃይል ብዛት የሚወክል የንስር ምልክት ይዘው ወደ ቅድስተ ቅዱሳን ውስጥ ዘልቀው መግባታቸውን ጆሳፈስ ይጽፋል ያንን ምልክታቸውን አምጥተው በቅድስተ ቅዱሳን ውስጥ ያስቀመጡት ይሄ በአይሁዳዊ አስተሳሰብ በአይሁዳዊ ሃይማኖታዊ አስተሳሰብ በኖረውና በቆየው የአይሁዳዊ ሃይማኖታዊ አስተሳሰብ ምን መልእክት እንዳለው መቼም ይጠፋል ብዬ አላስብም በቅድስተ ቅዱሳን ውስጥ በግንባራቸው ወድቀው ቄሳርን አመለኩ ሮማውያን ያንን ይዘግበልናል ጆሳፈስ ዋርስ በሚለው መጽሐፉ መጽሐፍ ስድስት ምዕራፍ ስድስት አንቀጽ አንድ ላይ ይሄ እንግዲህ የእርኩሰቱ ክላይማክስ ነው ይሄ ቤተ መቅደሱን ያረከሰና በቅድስት ከተማ ላይ ጥፋትን ያደረገው የእርኩሰት ጫፍ የእርኩሰት የመጨረሻ ተግባር ነው የቁጥር አስራ አምስት ጥፋት ወይም የቁጥር 15 ቁጥር 15 ላይ የተገለጸው የጥፋት እርኩሰት በነብዩ በዳንኤል የተባለውን የጥፋት እርኩሰት በተቀደሰችው ስፍራ ቆሞ ስታዩ የሚለው ማለት ነው ይህንን በሉቃስ ወንጌል ዘገባ ውስጥ ስናየው የበለጠ ግልጽ በሆነ መንገድ እንደቀረበና ያለን ስለዚህ የጥፋት እርኩሰት የጀምረው ሉቃስ ወንጌል ምዕራፍ 21 ቁጥር 20 ላይ እንደተዘገበው ገና ኢየሩሳሌም በሮማውያን ጦር ተከባ በነበረበት ጊዜ እንደሆነ እናስተውላለን ቅድም እንዳልኳችሁ ይህንን የጥፋት ርኩሰት ጉዳይ የዳንኤልን ምዕራፍ 12ን ባጠናንበት ክፍል በዝርዝር ተናግሬበታለሁ ስለዚህ እዚያም ያለውን ነገር መስማቱ ጠቃሚ እንደሆነ በዚህ ሰዓት ላሳስብ ፈልጋለሁ ግን ወንጌላዊ ሉቃስ እንዴት እንደጻፈ ውስጥ እንመልከት ይህንን የጥፋት ርኩሰት እንዴት እንደምናውቅ እንዲ ብሎ ያቀርበልናል ኢየሩሳሌም ግን ይላል ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ የዚያን ጊዜ በይሁዳ ያሉ ወደ ተራራዎች ይሽሹ በመካከሏም ያሉ ከእርሷ ፈቀቅ ይበሉ በገጠርም ያሉ ወደ እርሷ አይግቡ ይላል ቁጥር 21 ና ና ጌታችን ኢየሱስ ክርስቶስ ሐዋርያቱን ሲያስጠነቅቃቸው ነቅተው እንዲመለከቱ ከነገራቸው ብዙ ነገር መካከል በተለይ ኢየሩሳሌም የሚከባት ሰራዊት ዋነኛ ምልክት እንደሆነ እናስተውላለን ኢየሩሳሌም በሰራዊት በምትከበብበት ጊዜ ያን ጊዜ ጥፋቷ እንደቀረበ ደቀ መዛሙርት ማወቅ አለባቸው ስለዚህ እነሱ ራሳቸውን በተመለከተ ማድረግ ያለባቸውን ነገር ነው የሚነግራቸው ያ መሆን ሲጀምር ኢየሩሳሌም በጦር ኃይል መከበቧን ሲያዩ ያ እንግዲህ በትንቢት የተነገረላት ጥፋትና ፍርድ ቀርበዋል ማለት ነው ጊዜው እንደሆነ ያውቃሉ ማለት ነው እንግዲህ እንደምታስታውሱት ንገረን ይህ መቼ ይሆናል የመምጣትና ያለ መጨረሻ ምልክቱ ውስጥ ምንድን ነው ስለዚህ መቼ እና ምን ምን ምልክት የሚል ጥያቄ ነው ያቀረቡለት እና ጌታችን ኢየሱስ ክርስቶስ መቼ የሚለውን በዚህ ትውልድ ብሎ ሲመልስላቸው ምን ምን ምልክት የሚለውን ደግሞ ያው በዝርዝር እያየን እንደመጣን አሁን ከምልክቶቹ መካከል አንዱ ኢየሩሳሌም በጦር ኃይል መከበቧን ስታዩ ነው ያላቸው ያ አይነተኛ ምልክት ነው የእግዚአብሔርን ቃል በንጹህ አእምሮ ለሚያነብሰው አይነተኛ ምልክት ነው የዘመኑ መጨረሻ የዓለም መጨረሻ የዳግመኛ መጽቱ መጨረሻ የፍርድ ምልክት የሆነው ለመጀመሪያው ክፍለ ዘመን ክርስቲያኖች የተሰጣቸው ምልክት ይሄ ነው ስለዚህ ሊመጣ ባለው እልቂት ከቅዱሳኑ ማንም እንዳይካፈል ማንም የዚያ ከቅዱሳኑ መካከል ማንም ሰለባ እንዳይሆን ፈጥነው በችኮላ ከኢየሩሳሌምና ከይሁዳ አምልጠው በሽሽት መውጣት እንዳለባቸው ነው ጌታችን ኢየሱስ ክርስቶስ የሚነግራቸው የጥፋት ርኩሰት ሲጀምር በይሁዳ ያሉ ፈጥነው ከዚያ እንዲወጡ የሚያስጠነቅቅ እንግዲህ በማቴዎስ ወንጌል ምዕራፍ 24 ቁጥር 16 ላይ የተጻፈው ነው ማቴዎስ ወንጌል ምዕራፍ 24 ቁጥር 16 ምን ይላል በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ ይላል ይሄ በዋናነት በይሁዳ ይኖሩ ለነበሩ ለደቀ መዛሙርቱ እና ለዚያን ዘመን ምእመናን የተሰጠ መመሪያ ነው በይሁዳ ላሉት ነው እንጂ በአዲስ አበባ ላሉት አይደለም በጎንደር ላሉት አይደለም በሐረር ላሉት አይደለም በሶማሌ ላሉት አይደለም በአሜሪካ ላሉት አይደለም በይሁዳ ላሉት ነው የተሰጠው ሸሽተው የሚያመልጡበትን ተራራዎች መፈለግ አለባቸው እነሱ ወደ ተራራዎች ይሽሹ ነው የሚለው ወደ የትኞቹ ተራራዎች በይሁዳ ያሉት ወደ ተራራዎች ይሽሹ ነው የሚለው በ68 ዓመተ ምህረት በጦርነቱ መሃል ገና ጦርነቱ እንደተጀመረ በመሀል ላይ ማለት ነው ኔሮ በቤተ መንግስት ውስጥ ራሱን አጠፋ ያ ራሱን የቻለ ሌላ ታሪክ ነው በሮማውያን የፖለቲካ ሁኔታ ውስጥ ሊታይ የሚችል ነገር ነው እና ኔሮ ራሱን ከጠፋ በኋላ ኢየሩሳሌምን ለመሰባበር ዘምቶ የነበረው የሮማውያን ጦር ዋና አዛዥ ፍስፓሲያን ጀነራል ቨስፓሲያን ወደ ሮም በመመለስ አዲሱ ተተኪ ንጉስ ለመሆን አዲሱ ተተኪ ንጉሰ ነገስት ለመሆን ውጊያ እንዳደረገ ከታሪክ እንረዳለን በዚህ ጊዜ ውስጥ ክርስቲያኖች በማቴዎስ ወንጌል ምዕራፍ 24 ቁጥር 16 ላይ ጌታችን ኢየሱስ ክርስቶስ የሰጣቸውን ማስጠንቀቂያ አስተዋሉ ስለዚህም ፈጥነው ኢየሩሳሌም ለቀወጡ አይሁድ ግን በተቃራኒው የቨስፓሲያንንና የጦሩን ወደ ሮም መመለስ ወይም ማፈግፈጋቸውን በተመለከተ ልክ ከእግዚአብሔር ዘንድ የሆነላቸው የድል መንሳት ምልክት አድርገው ስለወሰዱት በኢየሩሳሌም ከቀድሞው ይልቅ በብዙ ቁጥር መሰብሰብ እና አመፁን ማፋፋም ቀጠሉበት ከዛ በኋላ ሮማውያን ተመልሰው መጥተው ከተማይቱን ፈጽመው አወደሟት በጣም የሚያሳዝን ታሪክ ነው ወንድም መልካ በፌስቡክ ላይ በነበረው ውይይት ለተጠየቀ ጥያቄ የሰጠውን መልስ እዚህ ጋራ መጥቀስ እፈልጋለሁ በተለይ ዊኪፒዲያን ጠቅሶ መልካ ዲያስፖራውን ጨምሮ መላው አይሁድ እንዴት የጦርነቱ ሰለባ እንደሆኑ የጻፈውን ማስታወሻ ነው ማንሳት ምፈልገው እንዲህ ይላል መልካም የሚቀጥለው ታሪካዊ ትንታኔ ዊኪፒዲያ ድረ ገጽ ላይ ስናነብ በሰባ ዓመተ ምህረት ከተለያየ የዓለም ክፍሎች ተጉዘው የፋሲካን በዓል ለማክበር ወደ ኢየሩሳሌም የመጡ አይሁዶች ማምለጥ ስላልቻሉ በሮማውያን ወራሪ ጦር እንዳለቁ ይጠቁመናል ይላል ስለዚህ የዊኪፒዲያን ይጠቅሳል እኔ ያንን ተርጉሜው ላንብብላችሁ ትርጉሙ ጆሳፈስ እንደዘገበው ከሆነ አንድ ነጥብ ሚሊዮን የሚገመቱ በጦርነቱ መሃል የተጨፈጨፉ ያልታጠቁ ሰላማዊ ሰዎች በኢየሩሳሌም ተገድለዋል አብዛኛዎቹ የጦርነቱ ሰለባዎች እንደ ባቢሎንና ግብፅ ካሉ ሩቅ አገር ተጉዘው ታዋቂ የሆነውን የአይሁዳውያንን ዓመታዊውን የፋሲካ በዓል ለማክበር ወደ ኢየሩሳሌም የመጡ ዲያስፖራዎች ናቸው ከከተማይቱ ሊወጡ እንዳይችሉ ሆነው የተታለሉና የተጠመዱ ነበሩ ዊኪፒዲያ ዘግቦታ ላይ እንግዲህ የጆሳፈስን የታሪክ ዘገባ ተንተርሶ ማለት ነው በእውነት በጣም የሚያሳዝን ታሪክ ነው እነዚህ ከተለያዩ የዓለም ክፍሎች ወደ ኢየሩሳሌም የተሰበሰቡ አይሁድ ናቸው እና የተለመደውን የሀገራቸውን የሃይማኖታቸውን በዓል ለማክበር ኢየሩሳሌም ገብተዋል ተመልሰው ወደ መጡበት የመሄድ እቅድ አላቸው ነገር ግን እነሱ እዚያ በደረሱበት ጊዜ ኦረዲ አመፁ ተቀስቅሷል አመፁ ተቀስቅሶ በኢየሩሳሌምና በይሁዳ የሚኖሩ ሰዎች በሮማውያን ላይ ተነስተዋል እርስ በርሳቸውም ጦርነት ጀምረዋል ተከፋፍለው ስለዚህ በዚህ መሃል ሮማውያን ጦርነቱን ጀምረው ነበር አቋረጡና አፈገፈጉ በነገርኳችሁ የኔሮ ሞትና የቨስፓሲያን ንጉስ የመሆን ፍላጎት ማለት ነው እና ያንን ምክንያት ተጠቅመው ክርስቲያኖቹ ከተማይቱን ለቀው የሚወጡበትን እድል ሲያገኙ ግን የማያምኑት አይሁድ ግን በቃ በጦርነቱ ድል የቀናቸው ስለመሰላቸው እና ሮማውያን እነሱን ፈርተው ይሸሹ ስለመሰላቸው ተታለው እና ድል እንሰጣቸዋለን በሚሏቸው ሐሰተኛ መሲዎቻቸው ተታለው እና በሚያዩት ነገር ተታለው በኢየሩሳሌም ከተማ ውስጥ ከፊት ይልቅ በቁጥር ይከማቹ ጀመረ አላወቁም እንጂ እግዚአብሔር ለዚያ እርድ እያከማቻቸው እንደነበር አላስተዋሉ ከዛ በኋላ ግን ሮማውያን መታወያችን ከተማ ሲያቃጥሏትና ሲያጠፏት በህይወት የተረፈ ማንም አልነበረም ወገኖች ሆይ በስልሳዎቹ ዓመተ ምህረት አጋማሽ ላይ ሮማውያን ይሁዳንና ኢየሩሳሌምን በጦርነት አጥቅተው በሰባ ዓመተ ምህረት መላውን አገሪቱንና ቤተ ጭምር እንዳወደሙ ታሪክ ይነግረናል ከአንድ ሚሊዮን በላይ የሚሆኑ አይሁድ በጦርነቱ ተገድለዋል የተረፉትንም ሮማውያኑ ማርከው በመውሰድ የሚበዙትን በየክብረ በዓላቱ ለጣዖቶቻቸውና ለነገስታቶቻቸው ክብር መስዋዕት አድርገዋቸዋል ይሄ እውነተኛ ታሪክ ነው የቀሩትንም ባሪያዎችና ግዙተኞች አድርገው ሸጠዋቸዋል ቅድስት ከተማቸውን ቤታቸውና ምድራቸው የተቀደሰው መቅደሳቸው እንዲሁም እንደ አይሁድ የነበራቸው የአኗኗር ዘይቢያቸው ሙሉ በሙሉ ፈጽሞ ተደንሶ ጠፍቷል ታሪክ ይህንን ይመሰክራል ስለዚህ የቁጥር 15 እና የቁጥር 16 ሀሳብ ይህንን የሚያመለክተው በነቢዩ በዳንኤል የተባለው የጥፋት ርኩሰት ማለት ኢየሩሳሌም በጭፍራ ስትከበብ ነው ኢየሩሳሌም በጭፍራ መከበቧ ለደቀ መዛሙርቱ የተሰጠ አይነተኛ ምልክት ነው ያን ጊዜ ኢየሩሳሌምን ለቀው ፈጥኖ መውጣት እንዳለባቸው ግን ተከባ በነበረች ከተማ ውስጥ እንዴት መውጣት እንዳለባቸው ለማያውቁጡ እግዚአብሔር መንገድ ከፍተላቸው በሮማውያን መካከል የተፈጠረው የፖለቲካ ቀውስ ለክርስቲያኖቹ መውጫ መንገድ ሆናቸው እግዚአብሔር ያንን መንገድ ያዘጋጅ አይሁድ ግን ጠፉበት ይሄ እንግዲህ ዋናው ምልክት ነው ንገረን ይህ መቼ ይሆናል የመምጣትና ያለም መጨረሻ ምልክቱ ምንድን ነው ከምልክቶቹ መካከል አንዱ በዋናነት ሊወሰድ የሚችለው የኢየሩሳሌም በጭፍራ መከበብ ነው የጥፋት እርኩሰት በተቀደሰው ስፍራ ቆሞ ስታዩ እንደተባለ ማለት ነው ሌላው ይሆናል ከተባሉት ነገሮች መካከል አንዱ ሆኖ የማያውቅ ታላቅ የመከራ ጊዜ እንደሚሆን ቁጥር 21 እና 22 ላይ የተነገረው ነው ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ካላቸው በኋላ በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና ብሎ ጌታችን ኢየሱስ ክርስቶስ መከራ ይሆናል ሆኖ የማያውቅ መከራ ይሆናል ከባድ መከራ ይሆናል ብሎ ስለ ታላቁ መከራ ይናገራል ታላቁ መከራ የመጨረሻው ዘመን ምልክት ነው የመጨረሻው ዘመን ደግሞ የአይሁድ ዘመን ምልክት ነው ብዙ ያው ወደፊት ታላቅ መከራ ይመጣል ብሎ ወይ ይሰጋል ወይ ይጠብቃል እኔ በዚህ አጋጣሚ ታላቅ መከራ አይመጣም ነው የምላችው ታላቁ መከራ ጌታችን ኢየሱስ ክርስቶስ የተናገረለት ታላቁ መከራ ነቢያት የተናገሩለት ታላቁ መከራ ከኢየሩሳሌም እና ከቤተ መቅደሱ መቃጠል ጋር ተያይዞ የተነገረ ታላቅ መከራ እንጂ ሌላ ታላቅ መከራ የለም ጌታችን ኢየሱስ ክርስቶስ በዚህ ትውልድ ላይ ይደርሳል ሲል የተናገረው ፍርዱና ፍጹም ጥፋት ይሄ ነበረ ይሄ ታላቅ መከራ ነው ማቴዎስ ወንጌል ምዕራፍ 23 ላይ ውሰዳችሁና ቁጥር 35 እና 36 ላይ ያለውን እናንብብ እንዲህ ይላል ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሰዊያው መካከል እስከ ገደላችሁት እስከ በራኪው ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት ላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል ኢየሱስ የተናገረለት ፍርዱና ኢየሱስ የተናገረለት ፍጹም ጥፋት ይሄ ነበረ ቁጥር 37 ና 38 ም እንዲህ ይላል ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷም የተላኩትንም የምትወግር ዶሮ ጫጩቶቿን ከግንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደዱ አልወደዳችሁምም ይልና እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል ይላል የሚጠብቃቸውን ከፊታቸው ያለውን ታላቁን መከራ በዚህ መንገድ ነው የሚነግራቸው የአይሁድ ህዝብ በእነዚህ የጦርነት አመታት ያለፉበት አስፈሪ ሁኔታና መከራ ጌታችን ኢየሱስ ክርስቶስ ያንን ሁኔታ ሲገልጠው ከአሁን በፊት ሆኖ የማያውቅ ታላቅ መከራ ሲል ይጠረዋል ታላቁ መከራ ሮማውያን ያንን ከአይሁድ ጋር የገጠሙትን ጦርነት ቀጥለው ባሉበት ጊዜ እጅግ ጨካኞች በመሆን የሚያደርጉትን ነገር ሁሉ በከፋ በቀል ያደርጉ ነበር ታሪክ እንደሚነግረን ብዙ ደም መፍሰስ በምድሪቱ ሁሉ ሲሆን ቤቶች በእሳት ይጋዩ ነበር በይሁዳ አውራጃዎችና በቅዱስ ከተማ በኢየሩሳሌም የኖሩ የነበሩ ህዝብ ሁሉ የሚበሉት አልነበራቸውም ስለዚህ ምግብ ለማግኘት ሲሉ እርስ በርሳቸው በግልጽና በከፋ ጭካኔ ይተራረዱ ነበር እናቶችም እንኳ የገዛ ልጆቻቸውን ቀቅለው ይበሉ እንደነበር ታሪክ ይነግረናል ስለዚህ መከራ ምን ተብሎ እንደተነገረ ልብ በሉ ምንም የሚስተካከለው የለም ነው የተባለው የኢየሩሳሌም ውድመት ማለት በእግዚአብሔር መለኮታዊ ፕሮግራም ውስጥ የሚሰጠው ትርጉም ከአንዲት የአይሁድ ከተማ አወዳደቅ በላይ ከፍ ያለ ነው ከእግዚአብሔር ፕሮግራም ጋር የተያያዘ ነው ይሄ ውድመት ማለት የአሮጌው ኪዳን ውድመትና ፍጻሜ ማለት ነው ስለ ኢየሩሳሌም መፈራረስ የተጻፉ በርካታ የታሪክ መዛግብት ስለ ሊታመኑ የማይችሉ በአይሁድ ህዝብ ላይ ስለደረሱ የስቃ አይነቶች በግልጽ ይነግሩናል በተወደደችው ከተማና በገዛ ህዝቡ ላይ ሊመጣ ያለውን ይህንን ታላቅ ጥፋትና አስፈሪ ፍርድ በመንፈሱ ባየ ጊዜ ጌታችን ኢየሱስ ክርስቶስ ወደ ከተማይቱ ሲገባ እንዴት እንዲያለቅስላት እንዳደረገው አዲስ ኪዳን ይነግረናል ሉቃስ ምራፍ 19 ላይ እንዲህ ይላል ቁጥር 41 አርባ እስከ 44 ድረስ ሲቀርብም ከተማዪቱን አይቶ አለቀሰላት እንዲህም እያለ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ አሁን ግን ከአይንሽ ተሰውሯል ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል ይከቡሻልም በየበኩሉም ያስጨንቁሻል አንቺንም በአንቺም ውስጥ የሚኖሩት ልጆችሽን ወደ ታች ይጥላሉ በአንቺም ውስጥ ድንጋይ በድንጋይ ላይ አይተውም የመጎብኘትሽን ዘመን አላወቅሽምና ይላል በጣም የሚገርመው ነገር አንዳንድ ዘመን ቆጣሪያን የሆኑ ወይም ዲስፔንሴሽናል የሆኑ የመጻይነት አመለካከት ተከታዮች በዚህ ጥቅስ ላይ በእውነት በተወሰነ መልኩ ተገቢ የሆነ ትርጉም ሰጥተው እና ፍጻሜ የሆንም ከሰብ ዓመተ እውነት ጋር አገናኝተው አቅርበው ሳሉ ግን በሌሎች የጌታችን ትንቢቶች የማይመስል አውድ ዘለል ትርጉም መከተላቸው የሚገርም ነው ለምሳሌ በተደጋጋሚ ጠቅሸዋለውኝ መጽሐፋቸውን የመጋቢ በቀለ ወልደኪዳን ከሌሊቱ ስን ሰዓት ነው የሚለው መጽሐፍ ከገጽ 36 እስከ 37 ያለውን ማየት ትችላላችው። እና ይህንን በትክክል ይህን አሁን ያነበኩትኝን የሉቃስ ወንጌል ምዕራፍ 19 41 44 ያለውን ከሰብ ዓመተ ምህረት ሁነት ጋር አገናኝተው የሚረዱበት ሁኔታ እንዳለ ነው የምታዩት። ይህንን ከ7 ዓመተ ምህረት ሁነት ጋር አገናኝቶ የተረዳ ተርጓሚ እንዴት አድርጎ ነው ማቴዎስ አራት ላይ የተጻፈውን ከሌላ ዘመን ጋር አገናኝቶ ለመረዳት የሚደፍረው የሚል ጥያቄ አለኝ እንዴት ይሆንለታል ጌታችን ኢየሱስ ክርስቶስ ለኢየሩሳሌም ሴቶች የተናገረውን በማቴዎስ 24 ቁጥር 19 ላይ ከተጻፈው ጋር አመሳስለንም ማየት እንችላለን ምን ይላል ቁጥር 1ጠኝ ላይ ወራት ለእርጉዞች እና ለሚያጠቡ ወየላቸው ይላል የሚገርም ነገር ነው ይሄ ጥቅስ ህፃናት ልጆች ላሏቸው ሴቶች ወደ ተራሮች ሸሽቶ ለማምለጥ አስቸጋሪ እንደሚሆንባቸው ያመለክታል ለሚያጠቡ ለርጉዞች ከባድ ነው ወቅቱ በዚህ በሉቃስ ያልወለዱ ማዕፀኖች ብፁዋን ናቸው የሚለውን ቃል ደግሞ ያለን ይሄ በኢየሩሳሌም ላይ የሚመጣውን ታላቅ መከራ የሚያመለክት ነው ጊዜውን እጅግ ክፉና አስጨናቂ የሚሆን ስለሚያደርገው ማለት ነው በብዙ ስቃይ ውስጥ የሚታለፍበት ጊዜ ስለሚሆን ያኔ ወላጅ ከመሆን ወይም ልጅ ያለው ሰው ከመሆን ልጅ የሌለው ሰው መሆን እጅግ የተሻለና የሚመረጥ ይሆናል ብሎ ጌታችን ኢየሱስ ክርስቶስ ይናገራል ማቴዎስ 24 ቁጥር 28 ስለ አሞራዎች መሰብሰብ ይናገራል ቁጥር 28ን አነባለሁ በድን ወዳለበት በዚያ አሞራዎች ይሰበሰባሉ ብሎ ይናገራል አሞራ ቅድም እንዳልኳቸው የንስር ምልክት ያለው የሮማውያን ምልክት ነው በሌላ አባባል ሮማውያን መሰብሰብ በሚጀምሩበት ጊዜ ያኔ እስራኤል የሚዘነጣጠል በድን ሆኗል ማለት ነው አሞራ ለመዘንጠል ፕሮግራም የለውም የሚዘነጠለውን ካገኘ ይዘነጥላል ሮማውያን እንደሱ ናቸው አይሁድ ደግሞ የሚዘነጠል በድን ሆኗል ስለዚህ በድን ባለበት አሞራዎች ይሰበሰባሉ ማለት የሮማውያን ሰራዊት በእስራኤል ላይ ሲወርድ ማለት ነው በዚያን ጊዜ ተራራዎችን በላያችን ውደቁ ኮረብቶችንም ሰውሩን ይሉ ዘንድ ይጀምራሉ ይለናል ሉቃስ በምዕራፍ 23 ቁጥር 30 ላይ በዚያን ጊዜ ተራራዎችን በላያችን ውደቁ ኮረብቶችንም ሰውሩን ይሉ ዘንድ ይጀምራሉ ይሄ እንግዲህ በህዝቡ ላይ የሚመጣውን እጅግ የበዛ ጭንቀት ቀደም ብዬ እንዳልኩትኝ ለመሞት እንኳ እስኪመኙ ድረስ በጭንቀትና ግራ በመጋባት ውስጥ እንደሚወድቁ የሚገጥማቸውን ያንን ክፉ ጊዜ የሚያመለክት ቃል ነው ተራራዎችን ይማጸናሉ ውደቁብን ኮረብቶችን ይማጸናሉ ሰውሩን ይላሉ ይላል የዮሐንስ ራእይ መጽሐፍ በተመሳሳይ አገላለጽ በአይሁድ ህዝብ ላይ ስለሚመጣው ስለዚሁ የጭንቀት እና አገራዊ መጋባት ጊዜ ይናገራል ራይ ምዕራፍ 6 ከ15 እስከ 17 ያለውን አብረን ልናነበው እንችላለን ዮሐንስ የጌታን የኢየሱስን የራሱን ቃላት ተጠቅሞ በህዝብ ዘንድ የሚፈጠረውን ያንኑ የተስፋ መቁረጥ ስሜት እና የጊዜውን ሁኔታ ጊዜው እንዴት እንደሚከፋ ያብራራል እንዲህ ሲል ይናገራል የምድርም ነገስታትና መኳንንት ሻለቃዎችም ባለጠጋዎችም ኃይለኛዎችም ባሪያዎችም ጌቶችም ሁሉ በዋሾችና በተራሮች አለቶች ተሰወሩ ተራራዎችንና አለቶችንም በላያችን ውደቁ በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው ስለዚህ በታላቁ የቁጣ ቀን በመከራ ቀን በታላቁ መከራ ወቅት ሰዎች የሚሰወሩበትን ይፈልጋሉ ይላል እና በይሁዳ የሚኖሩ በኢየሩሳሌም የሚኖሩ እንደዛ ነው የሆኑት ስለዚህ በአይሁድ ህዝብ ላይ ሊመጣ ያለውን የእግዚአብሔርን ፍርድ የሚያመለክቱ ናቸው እነዚህ ክፍሎች በቅርቡ በነዚያ ለኢየሱስ ያለቅሱ በነበሩ ሴቶች ዘመን በነርሱ ዕድሜ የሚደርስ ቶሎ የሚመጣ ፍርድ ነበረ ጊዜውን ስናየው ስለዚህ በህዝቡ ላይ ሊደርስ ያለውን ያንን ሁሉ አስፈሪ ነገር በማወቁ እንግዲህ ጌታችን ኢየሱስ ክርስቶስ ምን ያህል በሐዘን እንደተሰበረ ደግሞ መመልከት ትችላላችሁ ምንም እንኳን እንደ ድላ አድራጊ ንጉሥ ወደ ኢየሩሳሌም እየገባ ባለበት ጊዜ ያለበት ጊዜ ቢሆንም ልቡ ግን ስለ ህዝቡ ከመሰበሩ የተነሳ ያለቅስ ጀምር ከቀናት በኋላ መስቀሉን ተሸክሞ ወደ ቀራኒዮም ሲሄድ ለእነዚያ ለሚያለቅሱለት ሴቶች እጅጉን እንደራራላቸው እንመለከታለን ጌታችን ኢየሱስ ክርስቶስ ህዝቡን እንዴት እንደሚወዳቸው ተመልከቱ ጥፋታቸውን አይፈልግም ነበር ሊመጣ ካለው ጥፋት ሊያድናቸው ይመኝ ነበር ዶሮ ጫጩቶቿን እንደምትሰበስብ ስንት ጊዜ ልሰበስብሽ ወደድሁ ነገር ግን አልወደዳችሁም አላቸው ህዝቡ እሱን መስማት አልፈለጉም ለእነዚህ ያላመኑና በዘመኑ ኢየሱስን ለተከተሉ ሰዎች ጳውሎስ ምን ይላቸዋል ከሚመጣው ቁጣ ትድናላችሁ ይላቸዋል የሚመጣ ቁጣ ይታየው ነበር ጳውሎስ ራሱ መልእክቱን ሲጽፍ አንዳ ተሰሎንቄ ላይ ራፍ አንድ ቁጥር አስር የሚመጣ ቁጣ አለ እያለ ይናገር ነበር ያ ቁጣ ኢየሩሳሌም ላይ ይሁዳ ላይ የሚወርደው የእግዚአብሔር ቁጣ ነበር በይሁዳ ላይ ሊደርስ ካለው እልቂትና ጥፋት በእርግጠኝነት ሊድኑ የሚችሉት እንዴት ነው ኢየሩሳሌም በሰራዊት ተከባ ስታዩ ፈጥናችሁ ወደ ተራራዎች ሽሹ ያለውን የኢየሱስ ክርስቶስን መመሪያና ትእዛዝ የታዘዙ እንደሆነ ብቻ ነው ስለዚህ ለመጀመሪያው ክፍለ ዘመን ክርስቲያኖች ያ የእግዚአብሔር ፍርድ በኢየሩሳሌም ላይ ሊመጣ ያለ ቁጣ ያ ታላቁ መከራ እንዳያገኛቸው የኢየሱስ ክርስቶስን ቃል ጠብቀው ሰምተው ጠብቀው በዚያ ቃል መሰረት ቀንና ሌሊት ራሳቸውን እያማጠኑ በብዙ ትጋት ምጽቱን እየተጠባበቁ ከፍርድ የሚያመልጡበትን መንገድ ደግሞ እንዲመራቸው እንዲያመለክታቸው ይጠባበቁ ነበር ማለት ነው ኢየሩሳሌም በሰራዊት ተከባ ስታዩ ፈጥናችሁ ወደ ተራራዎች ሽሹ ማቴዎስ ወንጌል ምዕራፍ 24 ቁጥር 29 ስለ ከዋክብት መውደቅና ስለ ጨለማ ስለ ሰማይ ይናገራል እና ብቡ ከዛ እሱን አንብቤ አቆም የሚቀጥለውን ከዚህ ሐሳብ እንጀምራለን ማቴዎስ ወንጌል ምዕራፍ 24 ቁጥር 29 እንደዚህ ይላል ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል ጨረቃን ብርሃኗን አትሰጥም ከዋክብትም ከሰማይ ይወድቃሉ እንጸልይ የዘላለም አምላክ እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም ስለ ቃልህ እናመሰግናለን እባክህን በቃልህ አውድ ውስጥ እንድንጠበቅ እርዳን እንድናስተውል እንደ እውነተኛም ተማሪዎች እግዚአብሔር አምላካችንና አባታችን ሆይ ቃልህን እንድንጠብቅ በኢየሱስ ክርስቶስ ስም አግዘን ክብር ለአንተ ይሁን አሜን